سلام ود يأيتيو تيك يوتيوب چانالي بيتسابوج يه مسارتاوي يسنا فلك بيزيك استرونومي اوقاتي مناغي نبت بأيتيو تيك يوتيوب چانال تزغايتو يميك أربن لاتشو تكتاتاي يفيديووج كفلنو በዚህ ቪዲዮ ስለ ቀለበት አሟ ፕላኔት ሳተርን ምን እንነጋገር ይሆናል አብራችሁኝ ነው ፕላኔት ሳተርን በትልቅነቱ ወዲ ኢትዮ ቴክ ዩቲዩብ ቻናል የቤተሰቦች እንግዲህ በሶላር ሲስተም ውስጥ ከሚገኙት ፕላኔቶች ከጁፒተር ቀጥሎ በሁለተኛነት ተቀምጣለች እንግዲህ ፕላኔት ሳተርን በስርዓተ ፀሐይ ውስጥም ፀሐይን አንዴ ለመዞር 29 አመታት ይፈጅባታል እንግዲህ ወዲ ኢትዮ ቴክ ዩቲዩብ ቻናል የቤተሰቦች በውብ ቀለበቶቿ የተንቆጠቆጠችው ፕላኔት ሳተርን ቀለበቶቿ ከበረዶ ክፍፋዮችና ከአለቶች የተሰሩ እንደሆነ ሳይንቲስቶች ይናገራሉ ልክ እንደ ፕላኔት ጁፒተር የሳተርን ከባቢ አየርም ወይም አትሞስፌርም የተሞላው በሃይድሮጅንና ሂሊየም ጋዞች ነው ማለት ነው ወዲ ኢትዮ ቴክ ዩቲዩብ ቻናል የቤተሰቦች እንግዲህ ከፀሐይ በአማካኝ 1.4 ቢሊዮን ኪሎ ሜትር ርቀት ላይ እንደምትገኝ የሚነገርላት ፕላኔት ሳተርን አማካኝ ሙቀት መጠኗ ኔጌቲቭ 140 ዲግሪ ሴንቲግሬድ ነው ይላሉ ተመራማሪዎቹ። እንግዲህ ፕላኔት ሳተርን ውድ ኢትዮቴክ ዩቲዩብ ቻናል የቤተሰቦች 53 ተቀባይነትን ያገኙ ጨረቃዎች ይኖሯት በተጨማሪም ደግሞ 29 ጨረቃዎች የተቀባይነት ማረጋገጫ እየተጠባበቁ ይገኛሉ ማለት ነው። ስለዚህ ፕላኔት ሳተርን በጥቅሉ 82 ጨረቃዎች አሏት ማለት ነው። እንግዲህ ይሄ በጣም ብዙ ቁጥር ነው ወዲ ኢትዮ ቴክ ዩቲዩብ ቻናል የቤተሰቦች እንግዲህ ብዙ ጨረቃዎች ያሏት ፕላኔት እንደመሆኗ እንግዲህ ተመራማሪዎች ለጥናት ያመቻቸው ዘንድ በሶስት ቡድን እነኚህን ጨረቃዎች ይከፍሏቸዋል ማለት ነው። እንግዲህ የመጀመሪያዎቹ አነስተኛ መጠን ያላቸው ሲሆኑ ወዲ ኢትዮ ቴክ ዩቲዩብ ቻናል የቤተሰቦች እንግዲህ በቅርጽም ቅርጽ አልባ ወይንም ኢሬጉላር አይነቶች ናቸው ማለት ነው። ሁለተኛዎቹ ደግሞ ማከለኛ መጠን ያላቸው ሲሆን ሶስተኛዎቹ ደግሞ ትልልቅ መጠን ያላቸው ናቸው። ከነዚህም ውስጥ ደግሞ ታይታን የምትባል እጅግ ግዙፍ የሳተርን ጨረቃ ትገኛለች ማለት ነው። ውድ የኢትዮ ቴክ ዩቲዩብ ቻናል የቤተሰቦች እንግዲህ ፕላኔት ሳተርን በማጥናት ረገድ ፓዮኒር 11 ቮይጀር 1 እና ቮይጀር 2 የተባሉ መንኮራኩሮች ተጠቃሽ ሲሆኑ ከነዚህም በተጨማሪ ካሲኒ የተባለች ደግሞ መንኮራኩር የኢትዮ ቴክ ዩቲዩብ ቻናል የቤተሰቦች ለ19 አመታት ፕላኔት ሳተርንን እንግዲህ አጥንታታለች ማለት ነው። እንግዲህ በውብ ቀለበቶቿ ምክንያት የሥርዓተ ፀሐይ እንቁ ወይንም ጁዌልስ ኦፍ ዘ ሶላር ሲስተም የሚል ቅጥያ ስምም ይወጣላት ፕላኔት ሳተርን ነች ማለት ነው። ቪዲዮ የማታውቁት ነገር እንዳሳወቃችሁ እንዲሁም የረስታችሁት የነበረውን ነገር እንድታስታውሱ እንደረዳችሁ ተስፋ በማድረግ ይህን ቪዲዮ ላይክ እንድታደርጉ እንዲሁም ለሌሎች እንዲደርስ ሼር እንድታደርጉት እንዲሁም ደግሞ ለቤተሰባችን አዲስ ከሆናችሁ ኢትዮ ቴክን ሰብስክራይብ በማድረግ ከጎን ሆኑ የደውል ምልክት በመጫን የቤተሰባችን አካል እንድትሆኑ ጋብዛችኋለሁ።